በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ዘመነ ጰራቅሊጦስ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። የሐዋርያት ሥራ ምዕራፍ ሁለት ከቁጥር አንድ ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ሁሉን የያዘ ሁሉን የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ምሕረትህን፣ ቸርነትህን፣ ይቅርታህን ያገነንክልን በዘመናችን ሁሉ ያለ መታከት ያለ መዘናጋት የመገብከን የጠበቅከን እግዚአብሔር ምስጋና ለታላቁ ስም ይሁን። የጌትነት ክብር ጸንቶ የሚኖር በባህሪ ምስጉን የሆንክ የሰውና የመላእክት ምስጋና የማያልቅ አንተ ከዘላለም ዘመን በፊት ባህሪ ባህሪህን እያመሰገነ የኖርክ እግዚአብሔር ብናመሰግንህ ክቡር፣ ብናመሰግንህ ንዑድ፣ ብናመሰግንህ ብፁዕ የምንሆን እኛ ነንና አሁንም ጌታ ሆይ ተመስገን። ሳይጎልብህ እኛን የምትፈልግ ብቸኝነት ሳያጠቃ ኅብረታችንን የምትሻ እግዚአብሔር በእውነት ክብር ተመስገን። ስለ ራሳችን መዳን፣ ስለ ራሳችን ሕይወት፣ ስለ ራሳችን ሕልውና ብዙ ዘመን ስላባበልከን፣ ስለ መራህን፣ ስላስተማርከን፣ ስለ ገሰጽከን እናመሰግንሃለን። አሁንም በሰጠህን ዘመን ሁሉ ጌታ ሆይ ያንተ ምሪት፣ ያንተ ጥበቃ፣ ያንተ ከለላ ከኛ ጋር ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ዘመነ ጰራቅሊጦስ የሚል ነው። መንፈስ ቅዱስ ከተመሰለባቸው ምሳሌዎች አንዱ እሳት ነው። መንፈስ ቅዱስ ራሱንና ጸጋውን ከገለጠባቸው መልኮች አንዱ እሳት ነው። በመጽሐፍ ቅዱስ ላይ ስለ ብዙ እሳት እናነባለን። ሰብአ ሰዶምን ያጠፋ የቅጣት እሳት አለ። ደብረ ሲናን፣ ደብረ ኮሬብን ያንቀጠቀጠ የግርማ እሳት አለ። ተቃዋሚዎችን የበላ በኤልያስ አፍ የመጣ እሳት አለ። የኢሳይያስን ለምጽ ያነጻ የመሰዊያው እሳት አለ። መንፈስ ቅዱስ ግን ከነዚህ እሳቶች ልዩ ነው። እሳት ሁሉን ይለውጣል። እሳት ውሃውን ያፈላል። እሳት ጥሬውን ያበስላል። እሳት ለምለሙን ያጠቁራል። እሳት ሁሉን ይለውጣል።
መንፈስ ቅዱስም ሁሉን ስለሚለውጥ በእሳት ተመስሏል። በሕይወታችን ውስጥ የሰውነት ድካም፣ በሕይወታችን ውስጥ ደግሞ ማኅበረሰቡ የነገረንና እኛም የተቀበልነው የጾታ ድካም፣ በሕይወታችን ውስጥ የኃጢአት ድካም፣ በሕይወታችን ውስጥ የመኖር ድካም ሊኖር ይችላል። መንፈስ ቅዱስ ግን ሁሉን ይለውጣል። ለመኖርም ለማገልገልም ብዙ አይነት ፍርሃቶች ይጫኑን ይሆናል። መንፈስ ቅዱስ ግን ተስፋንና ኃይልን በመስጠት ሁሉን ይለውጣል። መንፈሳዊ ሕልውናችን ብቻ ሳይሆን ሥጋዊ ሕልውናችንም ጉዞ የጀመረው በመንፈስ ቅዱስ አማካኝነት ነው። መንፈሳዊ ሕልውናችን ብቻ አይደለም፣ ሥጋዊ ሕልውናችንም ጉዞ የጀመረው በመንፈስ ቅዱስ አማካኝነት ነው። ኦሪት ዘልደት የሚነግረን ይህንን ነው። እግዚአብሔርም አዳምን ከምድር አፈር አበጀው በአፍንጫውም የሕይወት እስትንፋስ እፋለበት ነው የሚለው። ይሄ ሕልውናችን የጀመረው በመንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ የሥጋችንም የመንፈሳችንም ሕይወት ነው። ከመንፈስ ቅዱስ በመወለድ ውሉደ እግዚአብሔር ተብለናል። እንደዚሁም ቤተ ክርስቲያን የልደት ቀኗን ያከበረችው የቤተ ክርስቲያን የልደት ቀን ተብሎ የሚጠራው ርደተ መንፈስ ቅዱስ የመንፈስ ቅዱስ መውረድ በሆነበት ቀን ነው። ስለዚህ መንፈስ ቅዱስ በግልም በቤተ ክርስቲያንም ስራውን የሚጀምረው በልደት ነው። በልደት ውስጥ አንድ ነገር እንገነዘባለን፣ ዓለም እናያለን። በመወለድ ይህንን ዓለም አየን፣ በመወለድም ያኛውን ዓለም እናያለን። ስለዚህ ልደት ምንድን ነው ካልን ልደት መገኘት ብቻ አይደለም፣ ልደት ዓለም ማያም ነው። ዓለምን የምናይበት ነው። መንፈስ ቅዱስ በግል ሕይወታችን፣ መንፈስ ቅዱስ በቤተ ክርስቲያን ስራውን የሚጀምረው በመውለድ ነው። ከበዓለ ጰራቅሊጦስ ጀምሮ ያሉት 7 ቀናት እስከሚቀጥለው እሁድ፣ ከእሁድ እስከ እሁድ ያሉት ሰሙን ዘመነ ጰራቅሊጦስ ተብለው ይጠራሉ። በእነዚህ ቀናት ውስጥ የሚታሰበው፣ የሚዘመረው፣ የሚተረከው፣ የሚተነተነው እግዚአብሔር መንፈስ ቅዱስ ነው። ስለዚህ ርዕሳችን ዘመነ ጰራቅሊጦስ ተብሏል። ሃይማኖታችን ባለመጽሐፍ ነው። ሃይማኖታችን በመገለጥ ላይ እየተመሰረተ ነው። መጽሐፋችን የመገለጥ ውጤት ነው። ምን ማለት ነው ስንል ሰው ተመራምሮ የደረሰበት የሰው ልጅ ይህንን ብናምን ይበጃል ብሎ የቀረጸው ስርዓተ ትምህርት አይደለም። ሃይማኖታችን ከምናምነው እግዚአብሔር የበራልን መብራት ነው። ሃይማኖትን ከፍልስፍና ከምርምር ልዩ የሚያደርገው ክስተት መሆኑ ነው። አስተርእዮ መሆኑ ነው። በአስተርእዮ ውስጥ እኛ የምንጨምረው ነገር የለም። በአስተርእዮ ውስጥ የአማኞች ምላሽ ማመን ብቻ ነው። ስለዚህ እግዚአብሔር የሚታወቅ እግዚአብሔር ብቻ ሳይሆን የሚታመን እግዚአብሔርም ነው። ብሉይና አዲስ የሚናገረው ይህንን ነው። ብሉይ ኪዳን ስለ እግዚአብሔር አንድነት አትኩሮ ሲናገር እናያለን።
አንድነቱ በአትኩሮት በሚነገርበት ዘመንም ሦስትነቱ ነበረ። ብሉይ ኪዳን ለምንድን ነው የእግዚአብሔርን አንድነት የሚያተኩረው? ብዙ አማልክትን የሚከተሉ ሕዝቦች በእስራኤል ዙሪያ ስለነበሩ ነው። እግዚአብሔር የአማልክት አምላክ ሲባል እንሰማለን። የጣዖታት አምላክ ማለት አይደለም። አማልክት ዘበጸጋ የተባሉ የቅዱሳን አምላክ ማለት ነው። ምክንያቱም ቅዱሳን በእግዚአብሔር ሥልጣን ገዢዎች ስለሆኑ ሙሴ በፈርዖን ፊት ቆሞ ሲናገር በሥልጣን ነበር ይናገር የነበረው። ኤልያስ ሰማይን ሲያግድ ምድርን ሲገዝት በሥልጣን ነው። እነዚህ ሁሉ ገዢዎች ናቸው። አማልክት ዘበጸጋ ይባላሉ። በባሕርይው አምላክ ግን እግዚአብሔር ብቻ ነው። ብዙ አማልክቶች በእስራኤል ዙሪያ ስለነበሩ እግዚአብሔር የአንድነቱን ነገር አትኩሮ ይናገር ነበረ። በዘመነ ብሉይ፣ በዘመነ ሐዲስ የሥላሴ ትምህርት ተፍታታ። በዘመነ ሐዲስ ሦስትነቱ ይበልጥ እየተብራራ መገለጽ ጀመረ። አብ ወልድ መንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የመንፈስ ቅዱስ ሱታፌ ከሁላችሁ ጋር ይሁን። ይሄ የአዲስ ኪዳን አስተምህሮ ነው። በአዲስ ኪዳን የእግዚአብሔር ሦስትነት ጎልቶና ሞልቶ ሲነገር እግዚአብሔር አንድ መሆኑም እንዳለ ሆኖ ነው። ምስጢረ ሥላሴ ፍጹም ትምህርት ነው። በአዲስ ኪዳን የተገለጠው ፍጹሙን ትምህርት የሚያስተምረው ፍጹሙ መምህር ክርስቶስ ስለመጣ ነው። እግዚአብሔር በእግዚአብሔር ብቻ ይብራራል። እግዚአብሔርን ሊገልጥ የሚችል እግዚአብሔር ብቻ ነው። የእግዚአብሔር የሆነውንም የሚያውቅ መንፈስ ቅዱስ ብቻ ነው ተብሏል። ብሉይ ኪዳን ስለ እግዚአብሔር አብ አጉልቶ የሚናገር መስሎ ይታያል። በአዲስ ኪዳን ደግሞ እግዚአብሔር ወልድ ጎልቶ ይታያል። በዘመነ ቤተ ክርስቲያን መንፈስ ቅዱስ ጎልቶ ይታያል። ይህ የሚገልጽልን ምንድን ነው ስንል የሥላሴ ምስጢር ከክብር ወደ ክብር፣ ከብርሃን ወደ ብርሃን እየጨመረ መምጣቱን ነው የሚያሳየው። ስለዚህ ብሉይ ኪዳን ስለ አብ ሲናገር፣ ሐዲስ ኪዳን ስለ ወልድ ሲናገር፣ ዘመነ ቤተ ክርስቲያን ስለ መንፈስ ቅዱስ ሲናገር የሥላሴ ምስጢር ከክብር ወደ ክብር እየጨመረ መምጣቱን የሚያመለክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ይናገር የነበረው ነገር አለ። ከራሴ አንዳች አልነግራችሁም። ተስፋ መንፈስ ቅዱስን በሰጠ ጊዜ ራሱ ወልድ ምን ብሎ ተናገረ? መንፈስ ቅዱስ ይመጣል፣ የነገርኳችሁን ቃል ያሳስባችኋል አለ። መንፈስ ቅዱስ የሚያሳስበው ወልድ የነገረውን ቃል ከሆነ፣ ወልድ የሚናገረው የአብን ከሆነ የሥላሴ ፈቃድ አንድ ነው ማለት ነው። የሥላሴ ፈቃድ ስንት ነው? አንድ ነው። በመጽሐፍ ቅዱሳችን ላይ ትልቅ ጸሎት አለ። ይህን ጸሎት የወጣው ደግሞ ከተሰበረ ልብ ውስጥ ነው። ይህንን ጸሎት የጸለየው ብዙ ሀብታት የነበሩት ብዙ ሀብተ መንፈስ ቅዱስ የነበረው ነቢዩ ዳዊት ነው። ቅዱስ መንፈስህን ከኔ ላይ አትውሰድብኝ፣ ቅዱስ መንፈስህን ከኔ ላይ አትውሰድብኝ። በመጽሐፍ ቅዱስ የምናገኘው ትልቁ ጸሎት ነው። ያለ መንፈስ ቅዱስ መጸጸት አይቻልም። ሰው በኃጢአቱ እንዲጸጸት መንፈስ ቅዱስ ሊወቅሰው ያስፈልጋል።
መንፈስ ቅዱስ ወቃሽ ነውና ልብ አድርጉ። ሰይጣን ይከሳል፣ መንፈስ ቅዱስ ይወቅሳል። መውቀስ የፍቅር ድምፅ ነው። ያለ መንፈስ ቅዱስ መዳን አይቻልም። ከኃጢአት የምንድነው መስተስሪ በሆነው በመንፈስ ቅዱስ ነው። በንስሐችን የምንጸናው በመንፈስ ቅዱስ ነው። ስለዚህ ለመጸጸት፣ ለመዳን፣ ለመጽናት ሶስት ነገሮች፣ ለመጸጸት፣ ለመዳን፣ ለመጽናት መንፈስ ቅዱስ ስለሚያስፈልግ ቅዱስ መንፈስህን ከኔ ላይ አትውሰድብኝ አለ። ቅዱስ መንፈስ ከእኛ ላይ ከተወሰደ በኃጢአታችን መጸጸት እናቆማለን። ልብ አድርጉ፣ የህመም ስሜት የህይወት መኖር ምልክት ነው። የህመም ስሜት የመኖር ምልክት ነው። የህይወት መኖር ምልክት ነው። ሰው በኃጢአቱ የሚጸጸት ከሆነ መንፈሰ እግዚአብሔር ህይወት የሆነው እግዚአብሔር ከእርሱ ጋር ነው ማለት ነው። ከኃጢአት የምንድነው በመንፈስ ቅዱስ ነው። መንፈስ ቅዱስ ከደሙ የተነሳ ስርየትን በነፍሳችን ላይ ያውጃል። እምንጸናው እምንቀደሰውም በመንፈስ ቅዱስ ነው። ቅዱስ መንፈስህን ከኔ ላይ አትውሰድብኝ። እንድጸጸት፣ እንድድን፣ እንድጸና እርዳኝ ማለቱ ነው። መጸጸት መዳንና መጽናት ከኔ አይወሰድብኝ ማለቱ ነው። በአንደኛ ተሰሎንቄ በምዕራፍ 5:19 ላይ መንፈስን አታጥፉ ይላል። መንፈስ ቅዱስን ጸጋን፣ ሀብተ መንፈስ ቅዱስን አታጥፉ። አታጥፉ የሚለው ቃል የሚያስገነዝበን ምንድን ነው ስንል ጸጋ መንፈስ ቅዱስ በእሳት መመሰሉን ነው የሚነግረን። እሳት ካልቆሰቆሱት ይመክናል፣ ይጠፋል። ጸጋችንን ካላገለገልንበት፣ ካልተጠቀምንበት፣ ካልጠቀምንበት ይወሰዳል። በጸጋ የተሰጣችሁን ነገር ካጣችሁ በኋላ በጉልበት በጩኸት በምኞት ማግኘት አይቻልም። መንፈስን አታጥፉ፣ ጸጋችሁን አታምክኑ። መንፈስ ቅዱስ በእሳት ተመስሏል። እሳት በአፈር ይጠፋል፣ እሳት በውሃ ይጠፋል። እሳት በአፈር ይጠፋል፣ ጸጋም በስጋዊነት ይጠፋል። እሳት በውሃ ይጠፋል፣ ጸጋም በቀዝቃዛነት፣ ጸጋም ባለመነሳሳት፣ ጸጋም ባለማገልገል ይጠፋል። ቅዱስ መንፈስህን ከኔ ላይ አትውሰድብኝ ብለዋል። ሐዋርያው ደግሞ ጸጋን አታጥፉ ይላል። ስለዚህ መንፈስ ቅዱስ በጸጋችን በበረታን ቁጥር ከእኛ ጋር ሆኖ ያለማቋረጥ ሕይወትን ይሰጠናል። ኦሪት ዘፍጥረት ምዕራፍ 1:2 ማየት ያስፈልገናል። ኦሪት ዘፍጥረት ምዕራፍ 1:2 እንዲህ ይላል፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። ሁሉም ያስፈራል። ምድርም ባዶ ነበረች። አዝርዕት፣ አትክልት፣ እጽዋት በምድር ላይ አልነበሩም። በመጥረቢያ የሚቆረጡ እጽዋት፣ በእጅ የሚለቀሙ ፍራፍሬዎች፣ በማጭድ የሚታጨዱ አዝርዕቶች በምድር ላይ አልነበሩም። ይችን ምድር ያለ ልባሱ አስቧት። ምድር ባዶ ነበረች ማለት ምድር መላጣ ነበረች። በጣም የሚያስፈራ ነው። አንዳችም አልነበረ
ነበረባትም። ጨለማም በጥልቁ ላይ ነበረ፣ ፀሐይ አልተፈጠረችም። ጨረቃና ከዋክብትም ግኝታቸው ገና ነው። በምድር ላይ ጨለማ ወርዶ ነበረ፣ ተስፋ አይሰጥም። ቀጥሎ ያለው ቃል የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ ይላል። ክብር ለእግዚአብሔር ይሆን። ይህን ባዶነት፣ ይህን አንዳች አልባነት፣ ይህን ጥልቅ ጨለማ የሚያስወግድ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። ይሄ መስፈፍ ምንድን ነው? ይሄ መስፈፍ ታላቅ ዝግጅትን የሚያሳይ ነው። ንስር ለመብረር ክንፎቹን እንደሚዘረጋ ያለ ነው። ስለዚህ ኢዮብ ምን አለ? ሰማያት በመንፈሱ ውበት አገኙ አለ። ይሄ መስፈፍ ፀሐይን፣ ጨረቃን፣ ከዋክብትን የሚያስገኝ ነው። መንፈስ ቅዱስ ይህ ዓለም ሲከናወን ፈጣሪ ነበረ። አዎ በጥንተ ፍጥረት መንፈስ ቅዱስ ይህንን ዓለም ከአብና ከወልድ ጋር አበጅቶታል። ዝቅ ብለን ኦሪት ዘፍጥረት ምዕራፍ አንድን ስናነብ ውሃ ሕይወት ያለውን ነገር ታውጣ ይላል። ውሃ በራሱ ሕይወት ያለውን ነገር ሊያወጣ አይችልም። መንፈሰ እግዚአብሔር ግን በውሃው ላይ ሰፎ ስለነበረ ውሃ ሕይወት ያለውን ነገር አወጣ። ክብር ለእግዚአብሔር ይሁን። ስለዚህ ውሃ ሕይወት ያለውን ነገር ያወጣው በማን ነው? በመንፈስ ቅዱስ ነው። በውሃው ላይ በሰፈፈው በመንፈስ ቅዱስ ነው። ዶሮ እንቁላሏን በታቀፈች ቁጥር ሕይወት ያለው ነገር ታወጣለች። መንፈስ ቅዱስ በውሃ ላይ በመስፈፉ ሕይወት ያለው ነገር ወጣ። የሰው ልጅ ሥጋዊ አካሉ የሚበዛ ውሃ ነው ተብሏል። ስለዚህ መንፈስ ቅዱስ በውሃ ላይ ሰፎ ነበረ ስንል የሰውን መገኘት ይጠባበቃል፣ ወይም የሰውን መገኘት ለሰው መገኘት ቅድመ ዝግጅት እያደረገ ነው ማለት ነው። በአዲስ ኪዳንም ይኸው ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ተባለ። ውሃውም ያስፈልጋል፣ መንፈሱም ያስፈልጋል። ውሃው የሚታይ ነው፣ መንፈሱ ረቂቅ ነው። ውሃው ምድራዊ ነው፣ መንፈሱ ሰማያዊ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ልብ አድርጉ። አዳም ከምድር አፈር ተበጀ፣ ተፈጠረ። የሕይወትን እስትንፋስ ምን አለበት? እፍ አለበት። ስለዚህ የሰው ልጅ አካሉ የሚበዛው ውሃ ከሆነ አዳም ከውሃ ተገኘ ማለታችን ነው። በዛ ላይ መንፈሰ እግዚአብሔርን በእፍታ ተቀበለ። በሐዲስ ኪዳንም ሰው ከውሃና ከመንፈስ ተባለ። የኋለኛው ልደት እንደ ፊተኛው ልደት ነው። አዳም ከምድር አፈር ተበጅቶ የሕይወትን እስትንፋስ እንደተቀበለው የኋለኛው ልደትም ከውሃውና ከመንፈሱ ነው። ግልጽ ነው የምናገረው። አዎ በጥንተ ፍጥረትና በሐዲስ ፍጥረት መንፈስ ቅዱስ ይታያል። በጥንተ ፍጥረት ውሃውና መንፈሱ ተዋሃዱ። የሰው ልጅ ሥጋና ነፍስ ያለው ሆኖ ተፈጠረ። በሐዲስ ፍጥረትም ውሃውና መንፈሱ ተዋህደው ዳግም ይወለዳል። መንፈስ ቅዱስን የምናገኘው በመጽሐፍ ቅዱስ የመጀመሪያው ክፍል የመጀመሪያው ምዕራፍ ሁለተኛው ቁጥር ላይ ነው። በመጽሐፍ ቅዱስ የመጀመሪያው ገጽና የመጨረሻው ገጽ ላይ መንፈስ ቅዱስ እናገኛለን።
በመጀመሪያው ገጽ ላይ ፈጣሪ ሆኖ እናገኘዋለን። በመጨረሻው የመጽሐፍ ቅዱስ ገጽ በራእይ 22 ላይ መንፈሱና ሙሽራይቱ ና ይላሉ። ሙሽራይት ቤተ ክርስቲያን በመንፈስ ቅዱስ አጋዥነት ና ትላለች። መንፈስ ቅዱስ ካላገዘው ሰው ክርስቶስና ማለት አይችልም። ትንሽ ቆይና ቤት ልስራ፣ ትንሽ ቆይና ትዳር የላቅና፣ ትንሽ ቆይና ልጆች የላብዛ፣ ትንሽ ቆይና ስሜ ላስጠራን የሚለው ና ለማለት የመንፈሱ እርዳት ያስፈልጋል። ዛሬ እኛ የምንጨነቀው ስለ ርስት ነው። ስለ መንግሥተ ሰማያት የሚያስብ ምእመን እየጠፋ፣ ስለ መንግሥተ ሰማያት የምታስብ ቤተ ክርስቲያን እየደከመች ነው ያለችው። መንፈሱና ሙሽራይቱ ምን ይላሉ? ና ይላሉ። ከቤተ ክርስቲያን ጋር ሆኖ የናፍቆት ድምፅ የሚያሰማው መንፈስ ቅዱስ ነው። የክርስቶስን መምጣት እግዚአብሔር መንፈስ ቅዱስም ይፈልገዋል። ልብ አድርጉ፣ ክርስቶስ በመዋዕለ ሥጋዌው መንፈስ ቅዱስ ይመጣል ብሎ ተስፋ ሰጠ። በዘመነ ቤተ ክርስቲያን ደግሞ ያለው የቤተ ክርስቲያን የበላይ ጠባቂ መንፈስ ቅዱስ ሙሽራውና ይላል። በሙሽሪት አንደበት ሆኖ ሙሽራውና ይላል። ክርስቶስ መንፈሱ እንዲናፈቅ አደረገ። መንፈሱ ደግሞ ክርስቶስ እንዲናፈቅ አደረገ። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስ በመጽሐፍ ቅዱስ የመጀመሪያው ገጽ፣ የመጨረሻው ገጽ ላይ እናገኘዋለን። መጽሐፍ ቅዱሳችንን ስናነብ መንፈስ ቅዱስን ባለማወቅ ምክንያት ስለተፈጠሩ ችግሮች እናነባለን። መንፈስ ቅዱስን ልናውቀው ይገባናል። የምናገረው ግልጽ ነው። መንፈስ ቅዱስን ልናውቀው ይገባል። የሐዋርያት ሥራ ምዕራፍ 19 ቁጥር 1 ላይ እንዲህ እናነባለን። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኳን ልንቀበል መንፈስ ቅዱስ የሚባል ነገር፣ መንፈስ ቅዱስ የሚባል አምላክ እንዳለ አናውቅም አሉ። የዛሬውም አማኝ ቢጠየቅ ከዚህ ያለፈ ምላሽ ላይኖረው ይችላል። ስለ መንፈስ ቅዱስ በዚህ ዘመን ላይ መነገር ያለበት በሰባት ምክንያቶች ነው። ስለ መንፈስ ቅዱስ በዚህ ዘመን ላይ መነገር ያለበት በሰባት ምክንያቶች ነው። የመጀመሪያው ጨርሰው የማያውቁት ስላሉ ነው። ሕዝባችን ሲደነግጥ በስመ አብ ወወልድ ይላል፣ ወመንፈስ ቅዱስ ብሎ የሚጨርስ ትንሽ ጥቂት ነው። መንፈስ ቅዱስን ማወቅና መገንዘብ የቻለ ሕዝብ የለንም። ሁሉን ላንል እንችላለን። አብዛኛው ግን መንፈስ ቅዱስን ጨርሶ ያለማወቅ ነገር አለ። ጰራቅሊጦስ ምንድን ነው ብለን ለህዝቡ ለምእመኑ ብንጠይቀው እንደ አንድ ቅዱስ ሊያስበው የማላውቀው ጻድቅ ነው ወይ ብሎ ሊጠይቀን ይችላል። መንፈስ ቅዱስን ጨርሶ አለማወቅ አለ። ልብ አድርጎ ወገኖች፣ ይሄ ሁሉ አብያተ ክርስቲያናት በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በቅዱሳን በእመቤታችን ስም ሲሰየም የመንፈስ ቅዱስ ቤተ ክርስቲያን እንኳ መሰየም ባለመቻላችን ሰው መንፈስ ቅዱስን እንዳያውቀው ሆኗል። መታሰቢያ ብቻ አይደለም ትምህርቱም አለመሰጠቱ። ዋናውን ያበጀውን ቤተ ክርስቲያንን የወለዳትን
የሚያስተዳድራትን ጸጋን የሰጠውን የምንማረው የምናስተምረው በመንፈስ ቅዱስ እኮ ነው። ድማን ላይ ተቀምጠሽ ማንን ታሚያለሽ እኮ ነው። ታውቃላችሁ፣ እዚህ ሸዋ ላይ ዘፋኝ ሁሉ ጥሎት የመጣውን አገሩን በዘፈን ሲያደርቀን ነው የሚኖረው። እንደዚህ ከወደደው ለምን መጣ ያሰኛል። ታዲያ አንዱ አዝማሪ ለካ ቆጭቶታል። ሁሉም እየመጣ ጎንደርን ሲያነሳ፣ ሁሉም እየመጣ ጎጃምን ሲያነሳ፣ ሁሉም እየመጣ ወሎን ሲያነሳ፣ ሁሉም እየመጣ ገሌን ሲያነሳ፣ የሁሉ ሰብሳቢ ሸዋ እንዴት ትረሳ አለ። የሁሉ ሰብሳቢ መንፈስ ቅዱስ እንዴት ይረሳል? ስለ መንፈስ ቅዱስ ጨርሰው የማያውቁ ምእመናን ካሉን አደጋ ነው። እነዚህ ምእመናን መንፈስ ቅዱስን ላክ ብሎ ቄሱ የሚፈትተውን ስጋውና ደሙን የሚበሉ የሚጠጡ ምእመናን መንፈስ ቅዱስን ማወቅ አለባቸው። ህብስቱን ስጋ መለኮት፣ ወይኑን ደመ ወልደ እግዚአብሔር የሚያደርገውን መንፈስ ቅዱስን ማወቅ አለባቸው። መንፈስ ቅዱስን አለማሳወቅ የቤተ ክርስቲያን አባቶችና ወንጌላውያን ዕዳ ነው። እንጠየቃለን። ምእመናንም ማወቅ አለባቸው፣ መማር አለባቸው፣ ማሰብ አለባቸው፣ መዘከር አለባቸው። መንፈስ ቅዱስን አምላክነቱን፣ ታላቅነቱን መዘመር አለባቸው። አዎ መንፈስ ቅዱስን ጨርሰው የማያውቁ ስላሉ ማስተማር አለብን ወገኖቼ። ሁለተኛ ያወቁት የመሰላቸው ስላሉ በዘመናት ሁሉ ግማሹ ስለ መንፈስ ቅዱስ ስለ ራሱ የሚገባና የማይገባ አስተሳሰብ የያዘ ነበረ። በዘመናት ሁሉ ደግሞ መንፈስ ቅዱስን ትቶ ጸጋውን ብቻ ይዞ የሚገባና የማይገባ አካሄድ ያደረገ ነበረ። መንፈስ ቅዱስን ያወቁት የሚመስላቸው ብዙ ወገኖች አሉ። መንፈስ ቅዱስን ማወቅና ያወቅን ሲመስለን ልዩነት አለው። ብዙ ሰዎች መንፈስ ቅዱስን በጸጋው አቀዋለው ተለማምጀዋለው ይላሉ። ራሱን መንፈስ ቅዱስን ማወቅ ያስፈልጋል። አካል ያለው ነው፣ መለኮትነት ያለው ነው፣ ፈጣሪ ነው፣ ከአብና ከወልድ ጋር እኩል ነው። መንፈስ ቅዱስን በትክክል ማወቅ ጸጋውን በአግባብ ለመጠቀም ይረዳል። መንፈስ ቅዱስ አምላክነቱን ጌትነቱን ማወቅ ጸጋችንን በትክክል ለመጠቀም ይረዳል። የመንፈስ ቅዱስ እኮ ፈቃድ ያለው አምላክ ነው። ባሻን ጊዜ ይህንን አድርግ፣ እንዲህ ውረድ፣ እንዲህ ፍረድ የምንለው አይደለም። ፈቃድ ያለው አምላክ ነው። እንደ ሰፈር ጓደኛ የምናስበው የምንጠራው የምናንጠለጥለው አይደለም። መንፈስ ቅዱስን ያወቁ የመሰላቸው አሉ። ሶስተኛ አካሉን የማይቀበሉ ስላሉ ስለ መንፈስ ቅዱስ ይናገራሉ፣ ይተነትናሉ፣ ያስተምራሉ፣ ይማራሉ። አካል ያለው መሆኑን አይረዱም። እንደ አንድ ተጽዕኖ ፈጣሪ፣ እንደ አንድ ከአብና ከወልድ አካል ውስጥ እንደሚወጣ ዝሩ ኃይል እንደዚያ ነው የሚቆጥሩት። መንፈስ ቅዱስ ግን አካል አለው። መንፈስ ቅዱስ አካል እንዳለው ባለፈው ጊዜ የጠቀስነው ጥቅስ ብቻውን በቂ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ እኔም አብን እለምናለሁ አለ። እኔ የሚለው ወልድ ነው። አብን ምን እላለሁ? እለምናለሁ። በአካል ልዩ የሆነው ወልድ በአካል ልዩ የሆነውን አብን እለምናለሁ አለ።
ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሌላ አካሉ ከአብና ከወልድ ጋር ሌላ የሆነ መለኮትነቱ ግን ከአብና ከወልድ ጋር አንድ የሆነ ሌላ። ይህ ጥቅስ ብቻውን የሰባሪዎስ ተከታዮችን ይረታል። እግዚአብሔር አንድ ገጽ ነው የሚሉ የኦንሊ ጂሰስ አማኞችን ይረታል። ምክንያቱም እኔም አብን እለምናለሁ አለ። እኔም ያለው ወልድ ነው። አብን እለምናለሁ የሚለው ደግሞ አብ ሌላ አካል ነው። ሌላ አጽናኝ ይሰጣችኋል የተባለው ማን ነው? መንፈስ ቅዱስ ነው። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። እርሱም የሚለው ቃል ተውላጠ ስም ነው። የስም ልዋጭ፣ የስም ምትክ ነው። እርሱም ተውላጠ ስም የሚቀጸለው አካል ላለው ነገር ነው። እርሱም የስም ልዋጭ መግለጫ ነው። እርሱም መንፈስ ቅዱስ አካል ያለው ነው። መንፈስ ቅዱስ ያሳስባል ተብሏል። አካል የሌለው እንዴት ያሳስባል? መንፈስ ቅዱስ ያስተምራል ተብሏል። አካል የሌለው እንዴት ያስተምራል? መንፈስ ቅዱስ ወደ እውነት ሁሉ ይመራል ተብሏል። አካል የሌለው እንዴት ወደ እውነት ሁሉ ይመራል? መንፈስ ቅዱስ ያዝናል ተብሏል። የእግዚአብሔርን መንፈስ አታሳዝኑ ተብሏል። የሚያዝን ስሜት ያለው ነው። ስሜት ያለው አካል ያለው ነው። መንፈስ ቅዱስ ዝርው አይደለም። ተጽዕኖ ፈጣሪ ብቻ አይደለም። ኃይል ብቻ አይደለም። አካል ያለው ነው። ስለዚህ የመንፈስ ቅዱስን አካላዊነት የማይቀበሉ ስላሉ በዚህ ዘመን ስለ መንፈስ ቅዱስ ማስተማር ይገባናል። የክርስቲያን ስም ይዘው ነው የምላችሁ። ክርስቲያን ተብለው አንዳንዶቹ ባለማወቅ፣ አንዳንዶቹ በጥመት ሊሆን ይችላል የመንፈስ ቅዱስን አካላዊነት አይቀበሉም። የአካላዊነቱን ቢቀበሉ ነው እንጂ በመንፈስ ቅዱስም ይሄ ሁሉ ወንጀል የሚሰራው። ወገኖች፣ መንፈስ እግዚአብሔር ያላለውን ብሏል ብሎ መናገር እኮ የመንፈስ ቅዱስን አካላዊነትም መለኮታዊነትም አለመቀበል ነው። ያልዳነውን ሰው ድነሃል ማለት፣ ያልተፈወሰውን ተፈውሰሃል ማለት በመንፈስ ቅዱስ ላይ የሚሰራ ኃጢአት ነው። ይሄ አካላዊነቱን ይሄ መለኮታዊነቱን አለመቀበል ነው። የፈውስ ፕሮግራም አለ ይባል፣ በፕሮግራም ፈውስ አለ እንዴ? መንፈስ ቅዱስ እኮ ፈቃድ ያለው አምላክ ነው። እንደ ፈቃዱ ነው የሚፈውሰው። ለአንዳንድ ሰው ደዌ መጠበቂያው ነው። ቢሻለው ብዙዎቹን ያሳምማል። ቢሻለው ቤተ ክርስቲያንን ያውካል። ለአንዳንድ ሰው ልክ እንደ ጳውሎስ ደዌ አጥሩ ነው። ለአንዳንድ ሰው ደግሞ ፈውሱ የምስጋናው ምንጩ ነው። መንፈስ ቅዱስ ፈቃድ አለው። አካሉን የማይቀበሉ ስላሉ መንፈስ ቅዱስን እኮ በቃሉ ነው የምንቀበለው። ወገኖቼ መንፈስ ቅዱስን በእምነት ነው የምንቀበለው። ለመንፈስ ቅዱስ ስሜታዊ ማረጋገጫ የሚፈልግ አማኝ አማኝ አይደለም፣ አይደለም። አንዳንድ ሰዎች ካልነዘራቸው መንፈስ ቅዱስ ያለ አይመስላቸው። የመንዘር ስሜት ነው። ካላውረገረጋቸው አንዳንድ ሰዎች እንደ ውሃ ቅዝቅዝ ዛለኝ፣ አንዳንድ ሰዎች እንደ እሳት ብው አድርጓ ነደደኝ ይላሉ። ይሄ ስሜት ነው። መንፈስ ቅዱስን የተቀበልነው በእምነት ነው። ለአካላዊና ለመለኮታዊ መንፈስ ቅዱስ ስሜታዊ ማረጋገጫ ማድረግ የአማኝ ደንብ አይደለም። እግዚአብሔር ያስበን። አዎ ወገኖቼ፣ ዓለሙን ደህና አድርገን አፈረስነው። የቀረው ቤተ ክርስቲያን ነበረ። ክርስትናው ይኸው እየፈራረሰ ነው ያለው። ባለማወቅ ብቻ አይደለም፣ ማወቅ ባለመፈለግም፣ ማወቅ ባለመፈለግም። ስንቶች በር ዘግተው ሲለማመዱ በአጋንንት ቁራኛ ተይዘዋል። መንፈስ ቅዱስን የምንለማመደው አይደለም።
ሲሰጠንም እንቀበለው ነው። በልጅነት መንፈስ ቅዱስን ተቀብለናል። ጸጋችሁን ያለማወቅ ጉዳይ እንጂ ልጅነትን ስትቀበሉ ጸጋ መንፈስ ቅዱስን አብራችሁ ተቀብላችኋል። ጸጋ እንዲበዛላችሁ ከተፈለገ መጠየቅ ነው። ፈቃድ ስላለው ካሻው ይሰጣችኋል። ካልፈለገ ካልወደደ አይሰጣችሁ። መንፈስ ቅዱስን ያለማወቅ ችግር በዘመናችን እያየን ያለ ነው ወገኖቼ፣ እያየን ያለ ነው። ካልወደቁ መንፈስ ቅዱስ ያለ የማይመስላቸው ሰዎች አሉ። የሚጥልማ የጤፍ ዋጋ አይጥልም ወይ ወገኖቼ? ምን የማይጥል ነገር አለ? እማያስጮ ኢትዮጵያ ሆኖ ያልጮኸ የሊጮህ ነው። ፖለቲካው ብታዩት፣ ኢኮኖሚ ብታዩት፣ አስተዳደሩ ብታዩት፣ ዘረኝነቱ ብታዩት፣ የሰው ክፋት ብታዩት እንዴት አያስጮህም? እንኳን መድረክ ሰጥታችሁት ሰው ልጩ ልጩ የሚልበት ዘመን ነው። መንፈስ ቅዱስ በህሊና ሰላም፣ መንፈስ ቅዱስ በውስጣዊ ደስታ፣ መንፈስ ቅዱስ በእውነተኛ ህብረት፣ መንፈስ ቅዱስ ሽንገላ በሌለው ፍቅር፣ መንፈስ ቅዱስ ስስት በሌለበት ቸርነት የሚሰራ ነው። ስለ ጸጋ ለምን ትጨነቃላችሁ? ጸጋ እንደወደደ ነው የሚሰው። ስለ ፍሬ ተጨነቁ። የመንፈስ ቅዱስ ፍሬ ያለ እናንተ ፈቃድና ያለ እናንተ መነቃቃት አይሰራም። ጸጋውማ እንዲሁ ነው የሚሰጠው፣ ፍሬው ግን እንዲሁ አይሆንም። የእናንተ ፈቃድ፣ የእናንተ ሩጫ ይጠበቅበታል። አዎ አካሉን የማይቀበሉ ስላሉ ብዙ ሐሰተኛ ትንቢት የሚናገሩ ሰዎች አሉ። ዘመነ አዲስ ሆኖ ነው። በብሉይ ኪዳን በድንጋይ ተወግሮ ይሙት ነው የሚለው። በድንጋይ ተወግሮ ይሙት፣ በመንፈስ ቅዱስ ስም፣ በእግዚአብሔር ስም ሐሰተኛ ትንቢት የሚናገር ጥሩ ጥሩ ነገር ሊሆን ይችላል የሚናገረው፣ ግን ከምኞት መግለጫ ከፍ ያለ ነው የመንፈስ ቅዱስ ትንቢት። በስማችን በእግዚአብሔር ስም መመኘት ይቻላል። ለሰው እመኝልሃለሁ እግዚአብሔር ይህን ይስጥ ማለት ይቻላል። እግዚአብሔር ሳይል እግዚአብሔር አለ ማለት ይሄ ምግባር አይደለም፣ የእምነት ክህደት ነው። የምግባር ግድፈት አይደለም፣ የእምነት ክህደት ነው። አካሉን የማይቀበሉ ስላሉ፣ አራተኛ ጸጋውን የማይቀበሉ ስላሉ፣ ጸጋውን የማይቀበሉ ስላሉ፣ ጸጋ መንፈስ ቅዱስ ለቤተ ክርስቲያን የጦር መሳሪያ ሆኖ ነው የተሰጣት። ጸጋ መንፈስ ቅዱስ ለምእመናን የምስጋና ርዕስ ሆኖ ነው የተሰጠው። ምን ማለታችን ነው? አንድ ሰው በእግዚአብሔር ቃል ሲጽናና እግዚአብሔርን ያመሰግናል። ከስጋና ከነፍስ ደዌ ሲፈወስ እግዚአብሔርን ያመሰግናል። ለምእመናን የምስጋና ርዕስ ነው። ጸጋ መንፈስ ቅዱስ በእርግማን የመጡትን ዕዳዎች የሚያቀል፣ በአዳም የመጣውን መከራ ሁሉ የሚያቀል፣ የርኩሳን መናፍስትን ሴራ የሚያፈራርስ ነው። ጸጋ መንፈስ ቅዱስ የመንፈስ ቅዱስ ጸጋ ያስፈልጋቸዋል ብሎ የሰጠን ራሱ መንፈስ ቅዱስ ነው። ጸጋው ጨርሶ አያስፈልገንም አይባልም። ምክንያቱም የቆምነውም የምናገለግለውን በጸጋው ስለሆነ፣ ጸጋውን ፈጽመው የማይቀበሉ ግዑዛን አማንያን ሊኖሩ ይችላሉ። ምንድን ነው መጽናናት? ምንድን ነው መማር? ምንድን ነው መፈወስ? ምንድን ነው መረጋጋት የሚሉ በቃ ትሰራለህ፣ ትኖራለህ፣ የምድር ጉዞን ጨርሰህ ትሄዳለህ የሚሉ በዚህ ዓለም ላይ እንደ አማኝ ሳይሆን እንደ ቋጥኝ የሚኖሩ ሰዎች አሉ። ጸጋ መንፈስ ቅዱስ በሕይወታችን በየዕለቱ የምንለማመደው ነው። ይህንን ጸጋ ቃሉን በመስማት፣ ይህን ጸጋ በመዘመር፣ ይህን ጸጋ በህብረት በማምለክ፣ ይህን ጸጋ ለድሆች ምሕረት በማድረግ እንለማመደዋለን።
በነገራችን ላይ ስለ ድሆች ስናነሳ ለድሃ መስጠት ምግባር ነው፣ ለድሃ መስጠት ጸጋም ነው። የሚምሩ ብፁዓን ናቸው ይማራሉና፣ ለአንዱ የመማር ጸጋ ተሰጠው ይላል ጳውሎስም። ምሕረት ማድረግ ምን ማለት ነው? ለድሃ ቸርነት ማድረግ ነው። ጸጋውን የማይቀበሉ ስላሉ በዚህ ዘመን ስለ መንፈስ ቅዱስ መናገር አለብን። ምክንያቱም መንፈስ ቅዱስን የምናውቀው በጸጋው ነው። መንፈስ ቅዱስን የምንለማመደው በጸጋው ነው። አምስተኛ ጸጋውን ያድፋፉ ስላሉ፣ ጸጋውን ምን ያሉ ያድፋፉ ስላሉ በዚህ ዘመን ላይ የመንፈስ ቅዱስን ነገር መናገር ይገባናል። ጸጋ ተሰጥቷቸው ጸጋ የሚፈልጉ ሰዎች አሉ። ልብ አድርጉ። ይሄ ደስ ካላለህማ ልጅ ይሄኛው ልለውጥልህ አይልም እግዚአብሔር። ጸጋ የሚሰጠው ለቤተ ክርስቲያን እንደ ክፍተቷ ሙላት እንዲሆን ነው። እጅ ላላት ቤተ ክርስቲያን እጅ የሚባል ጸጋ ይጨመርልኝ ብትል አራት እጅ ነው የምትሆነው። ስለዚህ መንፈስ ቅዱስ የጎደለውን ያውቃል፣ አስተዳዳሪ ነውና በጎደለው በኩል በሰጠን ጸጋ ታማኝ መሆን ይገባል። የተፈቀደልንን ጸጋ እንጂ የምንፈቅደውን ጸጋ ለምንድን የምንፈልገው? ወገኖች የተፈቀደልንን ጸጋ እንጂ የምንፈቅደውን ጸጋ መከጀል የለብንም። ጸጋውን ያድፋፉ ብዙ ወገኖች አሉ። ጸጋውን ይዘው ከመከራ የተነሳ ከፈተና የተነሳ በዓለም በረሃ ላይ የሚማስኑ ብዙ ወገኖች አሉ። ጥሪ ያለው ሰው ምቹ አልጋ ቢገዛም እንቅልፍ የለውም። ጸጋን ተሸክሞ በሰላም መተኛት አይቻልም። ምን ማለታችን ነው? አንድ ወታደር መንግስት ያስታጠቀውን ታንኩን መትረየሱን ሳይመልስ ከውትድርና ተሰናብቻለሁ ማለት ይቻላል እንዴ? አይቻልም። ጸጋውን የምናስረክበው በሰማይ ነው። ጸጋውን ያድፋፉ ወገኖች አሉ። ጸጋውን ከሀገር ለመውጫ የተጠቀሙበታሉ። ጸጋውን ሀብታም ሴት ለማግባት የተጠቀሙበታሉ። ጸጋውን እውቅና ዝነኛ ለመባል በጣም የሚያሳፍር ነው ወገኖቼ። እኛ እኮ የማን ልጆች ነን? የአባቶቻችን ሙት አንስተው ድዊ ፈውሰው ይሰወሩ ነበረ። ቪዲዮ አቁመን ያውም እምንገድል እኛ ምን እናነሳለን? እምናቆስል ምን እንፈውሳለን? ጸጋን ማድፋፋት ለዝና መጠቀም። ጸጋ ባለጸጋውን ካላሳየ ባለ ዕዳ ነው የሚያደርግ። ወገኖቼ የራሳችንን ማስታወቂያ ከሰራንበት፣ ራሳችንን ካሻሻጥንበት ጸጋ መንፈስ ቅዱስ መክሊት ነውና ያስጠይቃል። በስንፍና በመታከት ምቹ ጊዜ በመጠበቅ ጸጋውን የቀበረ ይኖራል። ጸጋን ማድፋፋት ነው። የመንፈስ ቅዱስ ጸጋ የተሰጠን በሚያልፈው ዕድሜ ላይ ነው። ስለዚህ የዕድሜ ጀንበር ሳይጠልቅ ጸጋውን መጠቀም ይገባል። መክሊትህን ምን አደረግከው ይለናል። አዎ፣ አንድ ጊዜ ጠቅላይ ሚኒስትር የነበሩት ስለ አፋር፣ ስለ ሶማሊያ አካባቢ በጀት ቁጥጥር አይደረግም፣ መንግስት በጀቱ በትክክለኛ ቦታ ላይ ማረፉን መቆጣጠር አለበት ብለው የፓርላማ ተመራጮች የህዝብ ተወካዮች ጥያቄ አቀረቡ። ጠቅላይ ሚኒስትሩ የሰጡት መልስ በጀታቸውን ቀደው መጣል ይችላሉ። ኢትዮጵያ ይቻላል፣ መንፈስ ቅዱስ ጋር ግን አይቻልም። ጸጋህን ቀደህ መጣል አትችልም። ያስጠይቃል። በጌታችን በኢየሱስ ክርስቶስ
የመጨረሻ ዳኝነት ፊት ስንቆም ጸጋችንን ምን አደረጋችሁት እንባላለን። አዎ ጸጋን ያድፋፋሉ። ጸጋ ስለተድፋፋ ነው ወገኖች እግዚአብሔር የማይከብርበት ነገር እየገነነ፣ እግዚአብሔር የሚከብርበት ነገር እየቆሰሰ ያለው። የምትማሩት ፈሪ ናችሁ። ምንም የማያውቁት ለመናገር ደፋር ናቸው። ወገኖቼ ቤተ ክርስቲያንን የጸጋ ቤት ሳይሆን የአድማ ቤት ያደረጉ፣ በበለው ሕዝብ የሚያስተባብሩ፣ ለትምህርት ያልፈለጉትን ወጣት ሙትልን ለማለት የሚጠሩ ብዙ ወገኖች አሉ። ይሄ ጸጋን መድፋፋት ነው። ያልኖርክላትን ቤተ ክርስቲያን ብትሞትላት አትድንም። ሰማዕትነት ለኖሩት እምነት ማህተም ነው፣ አቋራጭ መንገድ አይደለም። አይደለም ወገኖቼ፣ ልጆቻችንን እያስገደልን እኮ ነው ርስት የምንይዘው። ነውር አይደለም ወይ? ክርስቶስ ስለሞተለት ሰው ግድ አይለንም ወይ? ጸጋን ማድፋፋት ይኸው ነው። ፈውስ ባለበት አደባባይ ላይ ጦርነት የምናውጀው ጸጋን ስላድፋፋን ነው። እኛ እኮ መሳሪያ ያለውን ሁሉ ማርከን መግባት እንችላለን። ጸጋ መንፈስ ቅዱስ ከምድር ኃይል በላይ ነው። እግዚአብሔር ይመስገን። አዎ ጸጋን ያድፋፉ ስላሉ፣ ስድስተኛ በሚመስል ጸጋ የተወሰዱ ስላሉ፣ በሚመስል ጸጋ የተወሰዱ ስላሉ ስለ መንፈስ ቅዱስ መናገር ያስፈልገናል። ወገኖቼ አታላዩ ገበያው ነው። የሚታለለው ምንድን ነው? የሚታለሉት ሰዎች ብትመክሯቸው ብትዘክሯቸው አይሰሙም። ሰው ለሐሰተኞች ተላልፎ ተሰጥቷል ወይ? አይሰሙም። ለምንድን ነው ሃይማኖትን ጥለው የወጣው? እንዲህ አይነት ጸጋ ስለሌለ ነው። ባለጸጋው እግዚአብሔር እኮ አለ። ምሕረት ለሮጠ ወይም ለቀደመ አይደለም፣ ከሚምር ከእግዚአብሔር ነው። ለእግዚአብሔር የሚርቅ ቦታ ላይ ነበራችሁ ወይ? ሃይማኖትን ለመለወጥ እግዚአብሔር በሁሉ አለ አይደለም ወይ? በሚመስልን ጸጋ የጠፉ ብዙ ወገኖች አሉ። መድኃኒታቸውን እያዋጡ እግዚአብሔርን እያመሰገኑ እድሜያቸውን ማርዘም ሲችሉ መድኃኒታቸውን ጥለው እድሜያቸውን ያሳጠሩ፣ ራሳቸውን የገደሉ ወገኖች አሉ። በሚመስል ጸጋ የተወሰዱ በሐሰተኛ ፈውስ፣ በሐሰተኛ ትንቢት፣ በሐሰተኛ ልሳን። ዛሬ ልሳን ብሎ የማያወራ ማን ያለ ወገኖቼ? ኦርቶዶክስንም አልፈልጋት ልሳን ስለሌለ ይሆናል። የልሳን ጣጣ አይደለም በአገሪቱ ላይ ያለው። ወረድ ብሎ ለምን አያስተምሩልንም? ክርክሩን ለምን አያበርዱልንም? መጽሐፍ ቅዱስ በቋንቋችን አልተነገረም እያሉ አብዮት የሚያስነሱ ወገኖች አሉ። ለምን ለነሱ በልሳናቸው አያስተምሩልንም? ይሄ እኮ የመንግስትም ጥያቄ ሆኗል፣ የህዝብም ጥያቄ ይሆናል። ልሳንማ ካለ ይገለጥ። አዳራሽ ማሞቅ አይደለም ልሳን ወገኖቼ፣ አይደለም። መልእክት ማስተላለፊያ ነው። መልእክት ማስተላለፊያ ነው። ልሳን በራሱም ሐሳብ አይደለም፣ ቋንቋ ነው። የሐሳብ ሰረገላ ነው፣ የቃሉ ሰረገላ ነው። አዎ በሚመስል ጸጋ የተወሰዱ ብዙ ወገኖች አሉ፣ ብዙ ወገኖች አሉ። ልጅ መውለድ አልቻልኩም ብለው ከሃይማኖት የሚወጡ ሰዎች አሉ። ይህ ከሃይማኖት ጋር እኮ ግንኙነት የለውም። ልጆች የእግዚአብሔር ስጦታ ናቸው ተብሏል። ስጦታ ከሆነ ይሰጣል፣ ካልሆነ ይከለክልሃል። በሚመስል ጸጋ የተወሰዱ ወገኖች አሉ። ብዙ ነው። ጠቅሰን ዘርዝረን መዝለቅ ያቅተናል። አብዛኛው ሰው ካፈርኩ አይመልሰኝ ብሎ ነው የቀረው እንጂ እንደሄደበት ሙቀት፣ እንደሄደበት ግለት፣ እንደተሳደበው አይደለም። አይደለም። በሚመስል ጸጋ የተወሰዱ ስላሉ ስለሄዱት አይደለም። ስለ ራሳችን በጣም ማሰብ አለብን ወገኖቼ፣ በጣም ማሰብ አለብን።
ሰባተኛ ፈቃድ እንዳለው ይዘነጉ ስላሉ መንፈስ ቅዱስ አካል አለው ብለናል። መንፈስ ቅዱስ አምላክ ነው ብለናል። መንፈስ ቅዱስ ፈቃድ አለው። ፈቃድ አለው። በራሱ ፈቃድ ጸጋን ይሰጣል። በራሱ ፈቃድ ይከለክላል። በራሱ ፈቃድ ለገሌህ ይገባል ይላል፣ ለገሌህ አይገባውም ይላል። ስለዚህ መንፈስ ቅዱስ ፈቃድ እንዳለው መገንዘብ አለብን። እኛ የምናዘው ውረድ ፍረድ እያልን በፉከራ የምንጠራው አይደለም። መንፈስ ቅዱስ ውረድ አይባልም፣ ወርዷል በበዓለ ሃምሳ። አሁን እኮ ለመንፈስ ቅዱስ መገዛት ነው የሚያስፈልገው። ለመንፈስ ቅዱስ መታዘዝ ነው የሚያስፈልገው። ባለ ፍሬ መሆን ነው የሚያስፈልገው። የመጨረሻ ቃል ልንገራችሁ። በዕለተ ምጽአት በታላቁ ዳኝነት ፊት ምን አይነት ጸጋ ነበራችሁ አትባሉ፣ ምን አይነት ፍሬ ነበራችሁ ነው የምትባሉት። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ዛሬ ክርስቲያን ነኝ የሚለው ለማኙን ምንድን ነው የሚለው? ሰርቶ አይበላም ወይ ነው የምንለው? የመጨረሻውን ቀን ጥያቄ እንዴት ልንመልስ ነው? የመጨረሻው ቀን የሚጠየቀው ጸጋችን ሳይሆን የሚጠየቀው ፍሬያችን ነው። ጸጋችንን በትክክል መጠቀማችን እሱ ራሱ ምን ይሆናል? ፍሬ ይሆናል። ስለዚህ ጸጋው ማፍራት አለበት። ጸጋው ማፍራት አለበት። ጸጋው ለምድር ለውጥ ማምጣት አለበት። ጸጋው አልጫውን ማጣፈጥ አለበት። አዎ ፈቃድ እንዳለው የዘነጉ አሉ። ስለዚህ መንፈስ ቅዱስ ፈቅዶ የሰጠንን ጸጋ ማክበር አለብን። ለምኑ ግን ስለተባለ፣ ፈልጉ ስለተባለ ግን ይህንን ብትሰጠኝ ብለን መጠየቅ እንችላለን። ጭማሪ ነገር እንጠይቃለን እንጂ የመጀመሪያ አንድ የሆነ ጸጋን አሁን አንቀበልም። ምክንያቱም ተቀብለናል። ውረድ ብንለው አለው ነው የሚለን። ጸጋ ስጠኝ ብንለው ጸጋህን አላወቅከውም ፈትሸው ነው የሚለን። አዎ በዚህ ዘመን ስለ መንፈስ ቅዱስ መነገር ያለበት በሰባት ምክንያት ነው። ጨርሰው የማያውቁት ስላሉ፣ ያወቁት የመሰላቸው ስላሉ፣ አካሉን የማይቀበሉ ስላሉ፣ ጸጋውን የማይቀበሉ ስላሉ፣ ጸጋን ያድፋፉ ስላሉ፣ በሚመስል ጸጋ የተወሰዱ ስላሉ፣ ፈቃድ እንዳለው የዘነጉ ስላሉ፣ በዚህ ምክንያት ስለ መንፈስ ቅዱስ መነገር አለበት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የሁሉ አምላክ የሁሉ ብርሃን እግዚአብሔር እናመሰግንሃለን፣ ስለ ጊዜው፣ ስለ ሰዓቱ፣ ስለ ወራቱ። ክብር ምስጋና በማደሪያ ለአንተ ይሁን። ይህን ጊዜ ባርከ ቀድሰ ስለሰጠህን እናመሰግንሃለን። እንደ ቸርነት፣ እንደ ምሕረት፣ እንደ ይቅርታ ብዛት ደግሞ እናውቅህ ዘንድ ስለ ቅዱስ መንፈስህ ደግሞ እንረዳ ዘንድ እድል ስለሰጠህን ተመስገን። ህዝባችን ወገናችን ሁሉ መንፈስ ቅዱስን በማወቅ በማክበር ለመንፈስ ቅዱስ በመገዛት የተባረከ ይሁን። እንደ ቸርነት በመንፈስ ምድሪቱን ሁሉ እንድትባርክ ክብርን እንድትመልስ አቤቱ እንጠይቃለን። ስለ ሁሉም ስምህ ብሩክ ቅዱስ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን።